የድርጅቱ ባለቤት ገና ከጅምሩ በጠንካራ መሰረት ላይ سنዋቀር ለግራይ سنቀን መንገድ سنጀምር የብዙዎች ህልም ሲሰመር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና ያገለግልን ለቀዳችሁ መሳካት ተስፋና ጥንካሬን ያስታጠቅን ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ ስትነግዱ ስትገነቡ ስትጓዙ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችሁ አለን። ሲንቄ ባንክ በአንድነት ወደ ስኬት። ሲንቄ ባንክ የስፖርት ዘገባ አጋራችን ስለሆነና አመሰግናለን። እንደምናምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የምሽት የስፖርት ዜናዎችን ወደ እናንተ እናደርሳለን። አንተነስ ያብራችሁ ቆያለሁ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያጸደቀውን የክለቦች የክፍያ አስተዳደር መመሪያ ተግባራዊ ለማድረግ አባላቱ መረባረብ እንደሚጠበቅባቸው ተገለጸ። አክሲዮን ማህበሩ አምስተኛ አስቸኳይ ጠቅላላ ጉባኤውን አካሂዷል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በለቱ ሁለት አጀንዳዎች ላይ ውይይትም አድርጓል። የኢትዮጵያ ፕሪሚየር ሊግ ክለቦችን እየፈተነ ያለውን የደሞዝ ክፍያ ስርዓት ለማስተካከል የክፍያ አስተዳደር መመሪያን ያጸደቀው አክሲዮን ማህበሩ አባላቱ ለፈረሙት ደንብ ተግባራዊነት መረባረብ አለባቸውም ተብሏል። በሌላ በኩል የትግራይ ክልል ክለቦች ፕሪሚየር ሊጉን እንዲቀላቀሉ የተወሰነው ውሳኔ የዳይሬክተሮች ቦርድ ለጉባኤው አቅርበዋል። ሶስቱ ክለቦች ሙሉ በሙሉ በ2017 ዓ.ም ሊጉን እንዲቀላቀሉ የተወሰነውን የተቀበለ ሲሆን የውድድር ፎርማት እንዲሁም የአክሲዮን መብትና ግዴታን በተመለከተ ዳይሬክተሮች ቦርድ ከሚመለከታቸው አካላት ጋር ተወያይቶ የራሱን ውሳኔ እንዲያሳልፍ ኃላፊነት ተሰጥቶታል። በኢትዮጵያ ብሔራዊ ቡድን ያለም ዋንጫ ማጣሪያ ጨዋታዎች ምክንያት ተቋርጦ የነበረው የኢትዮጵያ ፕሪሚየር ሊግ ነገ በ27ኛ ሳምንት ጨዋታዎች ወደ ውድድር ይመለሳል። ነገ በሐዋሳ ዩኒቨርሲቲ ስቴዲየም በሚጀምረው መርሃ ግብር የሊጉ መሪ ኢትዮጵያ ንግድ ባንክና ባህር ዳር ከተማ የሚገናኙበት ጨዋታ ደግሞ ትልቅ ግምት አግኝቷል። መሰረት ተስፋዬ ተጨማሪውን ታቀርባለች። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከ27ኛ ሳምንት እስከ 30ኛ ሳምንት ያሉ የሊጉ ጨዋታዎች በሐዋሳ እንዲቀጥሉ መወሰኑን ተከትሎ የሊጉ መርሃ ግብር በሐዋሳ ዩኒቨርሲቲ ስታዲየም ቀጥሎ የሚደረግ ይሆናል። ነገ የፕሪሚየር ሊጉ የ27ኛ ሳምንት ጨዋታዎች መደረግ ሲጀምሩ በመሪዎቹ ተርታ የሚገኙትን ክለቦች የሚያገናኘው ተጠባቂ መርሃ ግብር የሳምንቱ የመክፈቻ ጨዋታ ሆኗል። ቀን 9 ሰዓት ላይ በሚደረገው መርሃ ግብር ፕሪሚየር ሊጉን በ56 ነጥቦች የሚመራው ኢትዮጵያ ንግድ ባንክ በ11 ነጥብ ርቀት የሚገኘውን ባህር ዳር ከተማን የሚገጥምበት ጨዋታ ትኩረትን አግኝቷል። መቻልን በ4 ነጥቦች ርቆ ሊጉን የሚመራው ያሰልጣኝ በጸሎት ሎልሰገድ ቡድን በነገው መርሃ ግብርም ከባህር ዳር ከተማ ከባድ ፈተና ሊገጥመው እንደሚችል ተገምቷል። በውድድር አመቱ የተከላካይ ክፍሉን ጥንካሬ በሚገባ ያሳየው ያሰልጣኝ ደጋረገ ይግዛው ቡድን ባህር ዳር ከተማ በነገው ጨዋታ በኢትዮጵያ ንግድ ባንክ ፈጣን አጥቂዎች በቀላሉ እንደማይበገር ተገምቷል። የጣና መጎዶቹ በውድድር አመቱ 19 ግቦችን ብቻ ያስተናገዱ ሲሆን ይህም በሊጉ ጥቂት ግብ የተቆጠረበት ብቸኛው ክለብ እንዲሆኑ አድርጓቸዋል። ኢትዮጵያ ንግድ ባንክ በ26ኛ ሳምንት ፋሲል ከነማን 1-0 አሸንፎ መሪነቱን ያጠናከረበትን ወሳኝ ድል ሲያስመዘግብ፣ ባህር ዳር ከተማ በበኩሉ ከወላይታ ዲቻ ጋር 2-2 ተለያይቷል። በውድድር አመቱ በ4 ጨዋታዎች ብቻ ተሸንፎ ጥቂት ሽንፈትን ያስመዘገበ ብቸኛው ክለብ በመሆንና 50 ግቦችን በተጋጣሚው መረብ ላይ በማስቆጠር ቀዳሚ የሆነው ኢትዮጵያ ንግድ ባንክ ይበልጡኑ ወደ ዋንጫው ለመቅረብ ወሳኙን ፍልሚያ ነገ ያደርጋል። የባህር ዳር ከተማን የነገ ፍልሚያ ሳይጨምር በቀሪ 3 ሳምንታት ከቅዱስ ጊዮርጊስ፣ ከሻሸመኔ ከተማና ከኢትዮጵያ መድን ጋር የሚጫወተው ኢትዮጵያ ንግድ ባንክ ከ4 ጨዋታዎች በ3ቱ ካሸነፈ የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን ያረጋግጣል።
ነገ በሚደረግ ሌላ ጨዋታ አመሻሽ 12 ሰዓት ላይ ወልቂጤ ከተማ ከኢትዮጵያ ቡና የ27ኛ ሳምንት ጨዋታቸውን ያደርጋሉ። በ16 ነጥብ በሊጉ የደረጃ ሰንጠረዥ ቦራጅ ቀጠና ውስጥ 14ኛ ስፍራ ላይ የሚገኘው ወልቂጤ ከተማ በ26ኛ ሳምንት በድሬዳዋ ከተማ ከደረሰበት ሽንፈት በማገገብ በሊጉ ለመቆየት የሚያደርገውን ጥረት ለማጠናከር ከኢትዮጵያ ቡና ይጫወታል። ቡናማዎቹ በ44 ነጥብ 4ኛ ደረጃ ላይ የተቀመጡ ሲሆን በ26ኛ ሳምንት አምበሪቾ ድራሜ ላይ ግማሽ ደርዘን ግብ አስቆጥረው ማሸነፋቸው አይዘነጋም። ነገም በሊጉ ተከታታይ ድላቸውን ለማሳካትና በቀጣዩ ዓመት የአፍሪካ ኮንፌዴሬሽን ዋንጫ ተሳትፎ ቦታን ለማግኘት የሚያደርጉትን ግስጋሴ ለማጠናከር ጨዋታቸውን ያደርጋሉ። ወደ ውጭ ጉዳዮች አለፈን። አርሰናልን ጨምሮ በሌሎች የእንግሊዝ ክለቦች ሲፈልግ የነበረው ቤንጃሚን ሴስኮ ባሪብ ላይቭዚንግ የሚያቆየውን ውል አራ